ሰላም እንዴት ናችሁ? ሰላም ናችሁ ወይ? ውድ የረዴት ቤተሰቦች እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የቀረብኩት ልዩ የሆነ የቁርስ ስራ ነው። ከቡናዬ ጋር ያማረ ቡና እንዴት እንደሚያምር ነግራችኋለሁ። ዛሬ ይዤላችሁ የቀረብኩት ልዩ የሆነ የቁርስ ስራ ነው። ለመጀመሪያ ጊዜ ቻናሌን ለምትመለከቱ ሰብስክራይብ ሳታረጉ ላይክ ኮሜንት ሳታረጉ እንዳታልፉ። ሁሌ ቪዲዮን ስታዩ ከወደዳችሁት ላይክ እና ኮሜንት አድርጉ። ኮሜንት ያደረጋችሁ ሰፖርት አድርጉኝ። የረዴት ቤተሰብ የሆናችሁም ደግሞ እንደዚሁ ኮሜንት ስታረጉ ላይክ ሳታረጉ እንዳታልፉ። በጣም ልዩ የሆነ የፓንኬክ ስራ ነው ይዤላችሁ የቀረብኩት። በጣም የሚያምር በእውነት ሶ ፍላፊ ነው። በጣም ጣፋጭ ነው። ባናና በተር ሚልክ ፓንኬክ ነው የሰራሁላችሁ። በቤት ውስጥ የተዘጋጀ እንዴት ያማረና ቆንጆ የሆነ በእውነት ሶ ዲሊሽስ ነው። እንደዚህ ያረጋችሁ ሁሌ ከሾፒንግ ከምገዙ በቤታችሁ ውስጥ አዘጋጅተን እንዴት መስራት እንደምንችል አሳያችኋለሁ። እስከ መጨረሻው ተከታተሉኝ። አይታችሁ ሲጨርሱ ላይክ እና ኮሜንት ሳታረጉ እንዳታልፉ። ወደ ስራችን እንገባለን። ኦኬ፣ ፓንኬካችንን ለመስራት በተር ሚልክ ያስፈልገናል። በተር ሚልክ ስለሌለኝ ምን አረጋለሁ? ሎሚ አረጋለሁ። ሚልካችሁ ላይ ሎሚ ላይክ 1-2 ስፑን የሚሆን የተወሰነ ሎሚ እንጨምቃለን። እንዲህ ሎሚ ካረጋችሁ በኋላ ለትንሽ ደቂቃ እስከምታዘጋጁ ድረስ ታስቀምጡታላችሁ። ኦኬ፣ እዚህ ጋር ሳህናችን ላይ ዱቄት አለኝ 2 ካፕ። እንደዚህ መጠናችሁ ማድረግ አለባችሁ። ሞር ከካፓችሁ በላይ መሆን የለበትም። እንደዚህ መጠናችሁ 1 ካፕ። እንደ ፋሚሊያችሁ ሳይዝ መጠቀም ትችላላችሁ። እኔ 2 ካፕ ነው የምጠቀመው። 2 ካፕ ብትነፉትም የቆስቲል ንጹህ ቢሆንም ቆሻሻ አይጠፋውም እና መነፋት አለበት። ኦኬ፣ ይሄንን እንትን ካረኩ በኋላ አሁን ምንድነው የማረገው? ባናና አለኝ። የባናና ፓንኬክ ነው የምሰራው። ባናና ፓንኬክ ማሽን እናደርጋለን። ባናናችንን 2 ባናና የምጠቀመው አንድ ከግማሽ ይበቃል። ማሽን እናደርጋለን። በሹካ ኦር በኤኒ በሚመቻችሁ ነገር ማሽን ታደርጋላችሁ። እንዲህ ማሽ ካረኩ በኋላ እዚህ ጋር 2 ኤግ አለኝ፣ እንቁላል አለኝ 2። ምን እናደርጋለን? ዋይቱን ለብቻ እንለየዋለን። በደንብ ፍላፊ እንዲሆንላችሁ ዋይቱንና ነጩንና የሎውን ለዩት እንቁላላችሁ። ዛን እዚህ ላይ ምን አረጋለሁ? ስኳር፣ አንድ ማንኪያ ስኳር እጨምራለሁ። እዚህ ላይ ቀለጠ ቅቤያን ላይ የቀለጠ ቅቤያችንን እንጨምራለን። ሲናመን እጠቀማለሁ። ሲናመን 1 ቲስፑን አረጋለሁ። ብዙ አላበዛውም፣ 1/2ኛ። ለምን ሲናመኑ ሲበዛ ልጄ ስለማይበላ ትንሽ ሲናመን አረግበታለሁ። 1 ቲስፑን ቫኒላ ኤክስትራ ጨምራለሁ። 1 ቲስፑን ሚክስ እናረጋለን። ይሄ ሳይድ እናስቀምጥና እንቁላል መምቻ እንደዚህ ይሄ ማሽን ካላችሁ የውስጠኛውን ዋይት ኤጉን በደንብ አድርጋችሁ ትመታላችሁ። ይሄ ከሌላችሁ ግን በሹካ በደንብ አድርጋችሁ በደንብ መመታት አለበት። ልክ እንደ ዋይት ክሬም ስትሰሩ እንደሚሆን እንደዚህ በደንብ እንደዚህ መሆን አለበት።
ለምንድን ነው ይሄንን ማረጋው? ፓንኬካችን ፍላፊ እንዲሆን ነው። አሪፍ ፓንኬክ እንዲወጣልን ነው እንደዚህ ማረጋው። በተር ሚልካችን ጨምራለን። ኦኬ የሚበቃንን ያህል ላይክ 1 ካፕ ጨምሬያለሁ። ከዛን እዚህ ዱቄታችን ላይ ሚክስ እናረጋለን። ከዛ ምን አደርጋለሁ? one teaspoon ቤኪንግ ፓውደር 1 teaspoon ቤኪንግ ሶዳ። ሁለቱንም ሚክስ አድርጉት፣ ቆንጆ ሆነላችኋል። ሁለቱንም ሚክስ ታደርጉት በጣም አሪፍ ነው የሚሆነው። ኦኬ ሚክስ አደርጋለሁ። እንትናችሁን ወተታችሁን እያያችሁ ትጨምራላችሁ። በጣም የሚወፍር ከፈለጋችሁ ወተት አለማብዛት፣ ቀጭን ከፈለጋችሁ እኔ መካከለኛ ነው ማረጋው። ሊጤን እያየው ወተቴን እጨምራለሁ። በዚህ ሚክስ ብናደርግ ይመረጣል። ለምን ኦቨር ሚክስ እንዳይሆንብን። ኤጋችንን እንጨምራለን። አሁን እንትን ያረኩትን ኤግ ጨምራለሁ። ሚክስ እናደርጋለን። በጣም ተወዱታላችሁ በእውነት እንዴት እንደሚጣፍጥ። ልጄ ሁሌ ነው በቃ ማሚ ካን ዩ ዱ ማይ ፌቨራይት ፓንኬክ። ከውጪ መግዛት ካቆምኩ ቆየሁኝ። ትንሽ ሚልክ ልጨምርበት። አሁን ስለወፈረ ትንሽ ሚልክ ጨምርበታለሁ። ይሄን ያህል ይበቃኛል። እንደዚህ በጣም ያልቀጠነ ወፍራምም አይደለም ቀጭንም አይደለም። እዚህ ጋር መጥበሻ አለኝ። ይሄንን መጠቀምበት ለምንድን ነው? ቶሎ እንዲደርስልኝ። ላይ 2 ፓንኬክ በደንብ ይይዝላችኋል። በትንሹ ካረጋችሁ 4 ይይዝላችኋል። ነንስቲክ ነው። ነንስቲክ የሆነ ፓንኬክ መጥበሻ ተጠቀሙ። አሁን ምንድን ነው የምጠቀመው? ቂቤ ነው የምጠቀመው። እናንተ ከፈለጋችሁ የምትፈልጉትን ስፕሬ መጠቀም ትችላላችሁ፣ ላይክ ኦሊቭ ኦይል ኦር አቮካዶ። እኔ ግን ለቴስቱ በጣም አሪፍ የሚሆነው ቂቤ ስትጠቀሙ ነው። የገበታ ቂቤ፣ ይሄ ቂቤ ማለት ነው። ይሄን ቂቤ ከዛን እኔ በመለኪያ እየለካው ነው የማደርገው። በመለኪያ እያረኩ ነው የማደርገው። ትንሽ ካረጋችሁ 1 3 ይይዛል። ግን እኔ 2 እንዳይገናኝብኝ 2 ፓንኬክ ጋግራለሁ። ከታች ብራውን መሆኑን የምታውቁት እንደዚህ እንትን ያወጣል። ልክ አይን ያወጣልና እንደዛ እስከሚሆን ጠብቁ። ኦኬ ምን አረጋለሁ? እዚህ ጋር ሚኒ ስዊት እንትን አለኝ፣ ቸኮሌት አለኝ። እኔ ቸኮሌት ስለምወድ ትንሽ ቸኮሌት በጣም ተወዱታላችሁ። እንደዚህ ቴስቱ ባናና በቸኮሌት እንዴት እንደሚጣፍጥ ልነግራችሁ አልችልም። በልቼ የማልጠግበውም ቴስቱ በጣም ነው የሚጣፍጠው። እናንተ ከፈለጋችሁ ፍሩቶችን መጨመር ትችላላችሁ፣ ላይክ ብሉቤሪ ኤኒ እንትን ነገር መጠቀም ትችላላችሁ። ይሄን ግን ሰርታችሁ ሞክሩት፣ በጣም አሪፍ ነው። በቸኮሌት ኤኒ ቸኮሌት መጠቀም ትችላላችሁ። እኔ ትንንሾቹን ቸኮሌት ነው የተጠቀምኩት። ኦኬ አሁን ገለብጠዋለሁ። እንደዚህ አያችሁት? እንዲህ ብራውን መሆን አለበት። እንዴት የሚያምር ፓንኬክ ሆኗል ብታዩ! ንፍት ያለ በጣም ደስ የሚል ሆኗል። ያው ፓንኬካችን አሪፍ ሆኖ ወጥቷል። እንዴት እንደሚያምር ልነግራችሁ አልችልም። በጣም አሪፍ ንፍት ብሎ ቆንጆ ፓንኬክ ነው የወጣው።
ቸኮሌቲን ከላይ አደርጋለሁ። ቸኮሌታችሁ የምታረጉት ልክ እንደዚህ በብል ማውጣት ሲጀምር ነው። ወዲያው ካረጋችሁ በኋላ ሊጣችሁን አታድርጉ። ልክ አይን ማውጣት ሲጀምር ቸኮሌታችሁን ታረጋላችሁ። መቼም ልጆቻችን በጣም ቸኮሌት ነው የሚወዱት። የኔ ልጅ ግን የሚገርማችሁ ነገር ቸኮሌት አይወድም፣ የተለየ ነው። የአሜሪካ ልጅ በጣም ቸኮሌት ይወዳል። ኦኬ እንዴት እንደሚያምር ከለሩ። ፓንኬካችን በጣም አሪፍ ሆኖ ነው የወጣው። በእውነት ትወዱታላችሁ። በጣም አሪፍ ፓንኬክ ነው የጋገርኩት። ይሄን ይመስላል። እንግዲህ እንደዚህ እየሰራችሁ ውጪ ከምትጠቀሙ ውጪ ከምትገዙ ዱቄታችሁን ፍኖ ዱቄት ገዝታችሁ ኦር በኦትሜል በማንኛውም ነገር መጠቀም ትችላላችሁ። ባናናም በጣም አሪፍ ነው። በባናና ማሽ አርጋችሁ በተርሚልካችሁ በተርሚልክ ደግሞ ቤት ከሌላችሁ ሎሚ ጨምራችሁበት ወተታችሁ ላይ ቂቤ ጨምራችሁ በጣም አሪፍ ፓንኬክ ነው። በእውነት በልታችሁ አጠግቡም። ይሄን ይመስላል እንግዲህ የዛሬ ስራችን። በጣም ተወዱታላችሁ። እንደዚህ ሰርታችሁ ተጠቀሙ። በቤታችሁ እየሰራችሁ ለእናንተም ለልጆቻችሁ እንዲያረጋችሁ ተመገቡ። ይሄን ይመስላል። በጣም አሪፍ ፓንኬክ ሰርቻለሁ ዛሬ። በሌላ ምግብ እስከምንገናኝ ደህና ሁኑ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ሳታረጉ እንዳታልፉ። ለሆናችሁ ለቻናሌ ሰብስክራይብ ሳታረጉ እንዳታልፉ። በሌላ ምግብ እስከምንገናኝ ደህና ሁኑ፣ ደህና ሰንብቱ። I love you guys.